እንደማፈቅራት ታፈቅረኝ ይሆናል አይደል? ዴ ሁላችንም እኮ የመጀመሪያ ፍቅር አለን። እኔ እንደው የዚህ ሰፈር ሰው እንደው ተከተን ያደረገኝ ይሁን። ፍቅር በባህሪው መስጠት፣ አሁንም መስጠት፣ ነገም መስጠት፣ ለሚወዱ ሰው ሳይታክቱ ፍቅርን መስጠት መስጠት። ሌላ ጊዜ እኮ እንደዚህ መክረኝ አታውቅም። ብሩኬ እኔን እሱ ለማድረግ በጣም ለፍቷል ወንድሜ። እና ደግሞ ሽማግሌ ለመላክ ተዘጋጅ። እንቀውጠዋለን። አዋራው ጫሳ ነው የምናደርገው። ችግራል። አንቺም ባቢም ሀሳብ እየሰጣችሁኝ አይደለም ነው? በማግባት ደስተኛ አይደላችሁ? የምርህን ነው? ባለጌ ነሽ ባለጌ። ከአሁን በኋላ እዚህ እየመጣሁ ምግብ አልበላም። እዛው ምኝታ ቤት ያምጡልኝ። እንዴ አንዳንዴ እንደ ትልቅ ሰው ብታስብ ምን አለ? ያቺስ ስትነግረኝ የነበረችው ሴት እሷ ናት ማለት ነው? እንዴ የሰፈር ሰው መጠቋቋሚያ እኮ አደረግሽ። ምን ይደረግ፣ እግዚአብሔር የተሰጠ ነው እንግዲህ። ባንቺ ታምሜያለሁ፣ ባንቺ ታምሜያለሁ። በምን እድናለሁ፣ በምን እድናለሁ።